በፌደራል መንግስት በኩል መሰረታዊዎቹን የአማራ ህዝብ ጥያቄዎችን በአግባቡ ከመመለስ ውጪ የኃይል አማራጭ መከተል አደጋው የከፋ ነው ሲል የወልቃይት ጠገዴ የአማራ ማንነትና የወሰን አስመላሽ ኮሚቴ ማስጠንቀቂያ ሰጥቷል። ምንም ቢሆን ትግላችን ህዝባዊ መሰረት ያለው እንጂ በመዋቅር ላይ የተንጠለጠለ አይደለም ያለው ኮሚቴው መዋቅር በማፈራረስ የሚጣል የትግል አጀንዳ የለንም ሲል አክሏል። ውድ የኢትዮ ታይምስ ቤተሰቦች እንዴት አላችሁ? በዚህ መሰናዷችን የወልቃይት ጠገዴ የአማራ ማንነትና የወሰን አስመላሽ ኮሚቴ ያወጣው መግለጫ ላይ ትኩረት ለማድረግ ወደናል። ኮሚቴው በመግለጫው በምንም መልኩ ቢሆን ማንነታችንን አሳልፈን አንሰጥም፣ ሁለት ሞት የለምና እንታገላለን ሲል አጥብቆ አሳስቧል። ለመላው የአማራና የኢትዮጵያ ህዝብም የትግል ጥሪን አቀርባለሁ። እኛም በመግለጫው ላይ የተነሱ ነጥቦችን ወደ እናንተ እናደርስ ይሆናል። እናንተም እስከመጨረሻው አብራችሁን እንድትሆኑ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት እንጋብዛለን። አብራችሁን ስለምትሆኑም ከልብና መሰግናለን። ከዚህ ቀጥሎ ኮሚቴው ያወጣውን መግለጫ ቃል በቃል እንደሚከተለው እናቀርብላችሁ። ጣፍጣፋ ድንጋይ መሮ አይበሰውም፣ ያባቱን ታሪክ ልጅ አይረሰውም። የወልቃይት ጠገዴ ህዝብ የማንነትና ወሰን ጥያቄ ቀን ተጠብቀን ሂሳብ ሰርተን በቅ ያደረግነው የዘር ካርድ ሳይሆን በመራር የፈተናና የመከራ ወቅት ሳይቀር እስከ ኢያሪኮ ጎልቶ የተሰማ እውነተኛ የህዝብ ድምጽ ነው። የወልቃይት ጠገዴ አማራ ህዝብ ግፈኞች ቀን ሰጣቸው ብሎ ሳይፈራ በጅምላ ተገደልኩ ብሎ ለነፍሱና ለቤተሰቡ ሳይራራ ከሶስት አስርት ዓመታት በላይ በጽናትና በብርታት ፊት ለፊት እንደተጋፈጣቸው ታሪክ ሕያው ምስክር ነው። የወልቃይት ጠገዴ ህዝብ ጀግንነትና ጽናት ራሳቸውን ግፈኞቹን መልሶ እስኪገርማቸው ድረስ ታንኩንም ባንኩንም ጠቅልለው በያዙበት ፈርጣማ ዘመናቸው ሳይቀር በእውነትና በእውቀት በመርህና በእልህ ታግሏቸዋል። ማን ከገፋኝ ወደኩ እንዲሉ ኢትዮጵያውያን በብሂላቸው የተነጋፋኝ አገዛዝና ቆሞ ቀረ ፖለቲካ ከመሃል ሀገር ተገፍቶ በአንድ ቦታ ብቻ እንዲወሸቅ ያደረገው እውነተኛ የህዝብ ትግል ውጤት ነበር። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ህግና ስርዓትን መርሆ አድርጎ በሰላማዊ የትግል መንገድ የወከለውን ህዝብ የአማራ ማንነት ጥያቄ ለማስመለስ ከፍተኛ ትግል ሲያደርግ መቆየቱ ይታወሳል። ኮሚቴው ህግና ስርዓትን በተከተለበት በሰላማዊ ትግሉ ሂደት የተሰጠው ምላሽ ግድያና አፈና ሆኖ በርካታ የተኪያ ባሎቹንና ወገዶቹን ህይወት ገብሯል። እውነትና መርህ በእጁ የሌለው አፋኙና ግፈኛው የተህነግ አገዛዝ በሰላም የቀረበለትን ጥያቄ በጉልበት ለመቀልበስ ቃታ ስቦብናል። ከጅምላ ፍጅት እስከ ጅምላ እስር ድረስ የዘር ማጥፋትና ዘር ማጽዳት ተመጋጋቢ ወንጀሎችን ያለ አንዳች ምህረት ፈጽሞብናል። ይሁን እንጂ ትግላችን እውነተኛና ፍትሃዊ በመሆኑ በርካታ ፈተናዎችን በጽናት ያለፈው የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የአማራ ማንነት ትግላችን አጋር የሆኑ ፍትህ ወዳድ ኢትዮጵያውያንን በመያዝ መከራውን በብርታት ችግሩን በጽናት ሴራውን በትግል አሸንፈን አሁን ላለንበት ወሳኝና ታሪካዊ ጊዜ ላይ ደርሰናል። ከዚህ እስከነደርስ የተከፈለው መስዋዕትነት ግን እንኳን በወልቃይት ጠገዴ የአማራ ህዝብ ቀርቶ በጎረቤቶቻችን የትግራይ ህዝቦች ላይ እንኳን እንዲፈጸም አንፈልግም። ዛሬ እውነተኛ ማንነታችን ሰላማችንና መብቶቻችን ተከብረው እንደ ሰው መኖር ከጀመርን 3 ዓመታት ቢቆጠሩም ትላንት የሆነብንና የተፈጸመብንን ግፍና መከራ ግን ፈጽሞ ለአፍታ እንዘነጋም። እንዘንጋ ብንልስ ግህንብ፣ ማይካድራ፣ ጭና፣ ተከዜና ሌሎች ያው ምስክሮች እያሉ እንዴት መዘንጋት ይቻለናል? ኮሚቴው ባሳለፋቸው የሰላማዊ ትግል ጊዜያትም ሆነ ከነጻነት በኋላ ባሉ ወሳኝ የትግል ምዕራፎች ውስጥ የአማራ ህዝብ ለዘመናት ዋጋ የከፈለበት የማንነትና የወሰን ጥያቄው በዘላቂነት በህግ ለማጽናት የመንግስትን አቅጣጫና የፕሪቶሪያውን የሰላም ስምምነት ተግባራዊነት እየተከታተለና እየተጠባበቀ ባለበት በዚህ ወቅት ወያኔ ህወሓት የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ በመጣስና ከስምምነቱ በማፈንገጥ ዛሬም እንደተላንቱ ከስህተቱ የማይማር የደም ነጋዴ መሆኑን በግላጭ ለዓለም ህዝብ አሳይቷል። እንደ ወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ትህነግ ለአራተኛ ዙር በከፈተው የጦር ወረራ የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎችን በኃይል መውረሩን በዚህም የደረሰውን ሰብአዊና ቁሳዊ ውድመት አጠቃላይ ሁኔታውን በአንክሮ እየተከታተልን ነው። በዚህ አጋጣሚ የህገወጥ የጦር ወረራ በትህነግ መከፈቱን ተከትሎ በራያና አካባቢው አመራሮችና የጸጥታ መዋቅሩ አባላት ላይ በደረሰው ህልፈተ ህይወት ኮሚቴው ሐዘኑን ይገልጻል።
ትህነግ አሁን የጀመረውን አደገኛ ጠባጫሪነት አደብ ማስያዝ ካልተቻለም የወልቃይት ጠገዴ አማራ ህዝብ ዳግም ላለመወረር አስፈላጊውን የትግል አማራጮችን በመጠቀም ያገኘውን ነጻነት በዘላቂነት ለማጽናት ሞት አይቀርም ሰማይ ይቀበርም ብሎ ለእውነት ለነጻነትና ለማንነት እስከ ወዲያኛው ለማሰለፍ ዝግጁ መሆኑን ኮሚቴው ያሳስባል። ተህነግ ራሱ በለኮሰው ሰዓት ተለብልቦም የፕሪቶሪያውን የሰላም ስምምነት ሳይወድ በግድ የተቀበለ ቢሆንም በስምምነቱ መሰረት የተቀመጡትን ከሱ የሚጠበቁ ኃላፊነቶችና ግዴታዎችን ተግባራዊ እንዳላደረገ የሚታወቅ ነው። ድርጅቱ ሁልጊዜም በቅጥፈትና በማታለል ዓላማዬን አሳካለሁ ብሎ የሚያምን ለራሱ የተጋነነ ግምት የሚሰጥ በየትኛውም የህግ የሞራልና የፖለቲካ መርሆ የማይታጠር በየትም ፍጩ ድቁይቱን አምጩ ፈሊጥ የሚጓዝ ኃይል ነውና እርሱ ያላከበረውን ስምምነት እንዲከበርለት ሲወተውት ቆይቶ ሲገዘግዘው የቆየውን የፕሪቶሪያውን የሰላም ስምምነት ዛሬ በግላጭ ራሱ ጥሶታል። የተህነግ የዘመናት ባህሪ ጅራፍ ራሱ ገርፎ ራሱ ይጮሃል በሚለው የአበው ብሄል የሚገለጽ ነው። ሁልጊዜም ጩኸት በመቀማት የታወቀ ቡድን በመሆኑ የሰላም ስምምነቱን ከመረ ተቀብሎ የታጠቀውን መሳሪያ ማስረከብ ያደረጀውን ሰራዊት መሸኘትና ቀጠናው ወደ ተሟላ ሰላም እንዲመለስ የሚጠበቅበትን መፈጸም ሲገባው እንደለመደበት ማጭበርበር ሲብስ ደግሞ ኃይል በመጠቀም ዳግም ወረራ በመፈጸም ፍላጎቱን በጉልበት ሊያሳካ በመሞከር ላይ ነው። ተህነግ ዛሬም እንደተላንቱ ከስሌት ይልቅ በስሜትና በማናሃሎኝነት አስተሳሰብ የሚመራ በመሆኑ ወልቃይት ጠገዴ በእኔ ስር ይሁን ካልሆነ በኃይል ለመውረር ተከዜን እንደሚሻገር በወንድም የራያ አማራ ህዝብ ላይ የጦር ወረራን በመፈጸም ቀጣይ አቅጣጫውን ከወዲሁ ያሳየን ነው። በርግጥ በዚህ ድርጊቱም ጸረ ሰላምነቱን ለመላ ኢትዮጵያውያንና ለዓለም አቀፉ ማህበረሰብ ለአራተኛ ጊዜ አረጋግጧል። ዓለም በአደባባይ እንደሚመለከተው እኛ ጥያቄያችን ተፈጥሯዊ ሆነ የእውነትና የፍትህ ጥያቄ ነውና የዘመናት ጥያቄያችን ህጋዊ ምላሽ እንዲያገኝ መንግስት ባስቀመጠው አቅጣጫ መሰረት እየሰራን እንገኛለን። በሌላ በኩል እብሪት ከመነዳው ወራሪ ቡድን ራሳችንን ለመከላከል ሁልጊዜም ሁላችንም ዝግጆች ሆነን መገኘት እንዳለብን ኮሚቴው በአጽንኦት ያሳስባል። የወልቃይት ጠገዴ አማራ ማንነት ትግል የሁሉም የሁልጊዜምና በሁሉም ቦታ ሁሌም ዝግጁ ሆኖ መገኘት ነው ብሎ ኮሚቴው ያምናል። እንደሚታወቀው የወልቃይት ጠገዴ የማንነትና የወሰን ጥያቄ ታሪክን፣ ፖለቲካንና ነባራዊን ሁኔታ ታሳቢ ባደረገ መልኩም በህግ አግባብ ለባለቤቶቹ እንዲጸና ለመደረጉ በመንግስትና በህዝብ መካከል ሊኖር የሚገባውን መተማመን ሸርሽሯል። ጤናማ ግንኙነት እንዳይኖር ይልቁንም የሀገረ መንግስቱ ጠላቶች በሚፈልጉት መንገድ ግጭት እንዲፈጠር አድርጓል። ይህ ለኢትዮጵያ የውስጥና የውጭ ጠላቶች የደስታ ምንጭ፣ ለገዛ ህዝቧና ለወዳጆቿ ደግሞ አሳዛኝ የታሪክ ጠባሳ የሚያሳርፍ ታሪካዊ ስህተት በመሆኑ በፍጥነት ሊታረም ይገባል። አሁንም ቢሆን ወንድም በወንድሙ ወገን በወገኑ ላይ በመተኮስ የሚወሳሰብ እንጂ የሚፈታ ችግር የለም። በመንግስት በተለይም በፌደራል መንግስት በኩል መሰረታዊዎቹን የአማራ ህዝብ ጥያቄዎች በአግባቡ ከመመለስ ውጪ የኃይል አማራጭ መከተል አደጋው የከፋ ነው። ከግጭት አዙሪት መውጣት የሚቻለው መሰረታዊውን የህዝብ ጥያቄ በሰከነ መንገድ ከልብ በመመለስ ብቻ ነው። ስለሆነም የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሃዊና ህጋዊ ብቻ ሳይሆን የትግሉ አስኳልና የ2010ሩ የፖለቲካ ለውጥ መነሻ በመሆኑ ገዢው ብልጽግና ፓርቲና የሚመራው የፌዴሪ መንግስት ጉዳዩን በከፍተኛ ጥንቃቄ እንዲያዩ በድጋሚ እናሳስባለን። ምንጊዜም ቢሆን ትግላችን ህዝባዊ መሰረት ያለው እንጂ በመዋቅር ላይ የሚንጠለጠል አይደለም። መዋቅር የሚያስፈልገው የህዝብን የትግል ዓላማ በተሰናሰለ መልኩ ለማስፈጸም ነው። አሁንም ቢሆን መዋቅር በማፍረስ የሚጣል የማንነት ትግል አጀንዳ የለንም። ለአማራዊ ማንነታችን በዘላቂነት መከበር እንደቀደመው ጊዜ ሁሉ ህዝባችን ኃይላችን፣ ጉልበታችን፣ ህዝባዊነታችን ሆኖ ይቀጥላል። በመሆኑም ትግላችን ህዝባዊ ሆኖ እንደሚዘልቅ እናረጋግጣለን። የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሃዊና ህጋዊ መሆኑን በመጣንባቸው የትግል ምዕራፎች አስመስክረናል። ለዚህ እልፎችን በሰማዕትነት ለገበርንበት የአማራ ህዝብ የትግል አስኳል ሆኖ ለቀጠለው የወሰንና የማንነት ጥያቄያችን በዘላቂነት መመለስ እስከ መጨረሻው ጸንተን እንቆማለን። ወልቃይት ሆይ ብረሳሽ ቀኝ ተርሳኝ በሚል በመላ አማራ ዋጋ የከፈሉ ወገኖቻችን ሁሉ ሰማዕትነታቸውን እንዘክራለን፣ ቃላቸውን እንፈጽማለን። መቼውንም ቢሆን የትግል አደራ አይታጠፍም፣ ዳግም በጅምላ አንገደልም። የወልቃይት ጠገዴ የአማራ ህዝብ ትላንት ዛሬም ሆነ ነገ ለኢትዮጵያና ለኢትዮጵያዊነት ክብር ዘብ ቆሞ የኖረና የሚኖር ሀገር ወዳድ ፈቃደኛም ጠረፍ ጠባቂ ህዝብ ነው። ሰላምን ለሚመርጡ ሁሉ ለአብሮነት ልቡ ክፍት ነው።
በዚህ የህዝባችን እሴት መሰረት የአማራና የትግራይ ህዝብ ግንኙነት እንዲሻሻል እንጂ ወደ ለየለት ደም አፋሳሽ ግጭት እንዲሄድ አንፈልግም። ይሁን እንጂ የሁለቱን ህዝቦች ለሻ አመታት የዘለቀ አብሮነት አደጋ ላይ የጣለው ደደቢት በረሃ ላይ የተጸነሰው ጸረ አማራ የጥላቻ ትርክትና ድህረ 1983 ጀምሮ በመዋቅር ገብ የተደረገው የጥላቻ ፖለቲካና የግዛት ተስፋፊነት መሆኑ ሊዘነጋ አይገባም። ህወሓት በተረክተና በተግባር ለሶስት አስርት አመታት በአማራ ህዝብ ላይ ያደረሰው የወል ሰቆቃ የዘር ፍጅትና የታሪክ ቁስል በትልቁ ሰንጠረዥ መገኛው ወልቃይት ጠገዴ ላይ ነው። ይህ ምድር በአማራ ህዝብ ላይ የዘር ማጥፋት ወንጀል አሃዱ ተብሎ የተጀመረበት የግፉአን ምድር ስለመሆኑ ከፍተህና ነጻነት ወዳድ ትግራውያን የተሰወረ አይደለም። የዘር ማጥፋት ወንጀል፣ የጅምላ አስራት፣ ከርስትና ከቀይ በግፍ መፈናቀል ያለፉት 30 አመታት የህዝባችን የወል ሰቆቃዎች መሆናቸውን የትግራይ ህዝብ ያውቃል። ይህም ሆኖ የወልቃይት ጠገዴ ህዝብ ዋነኛ ቅራኔው በህግ በሞራልና በፖለቲካ መርሆ ከማይመረው በኢትም ፍጩ ዱቄትና አምጩ ፈሊጥ ከመጓዘው ተህነጋር እንጂ ተፈጥሯዊ ድንበራችን የሆነውን ተከዚውን ዘን በጋራ ከመንጋራው የትግራይ ወንድም ህዝብ ጋር አይደለም። ከተከበረው የትግራይ ህዝብ ጋር በሰላማዊ ጉርብትና ተከባብሮ መኖር ጽኑ ፍላጎታችን ነው። ዛሬም ስርዓት ይመጣል ይሄዳል። የህዝብ ግንኙነት ግን ቋሚና ዘላቂ ነው ብሎ ያመኑ የኩናማ፣ የኢሮብ፣ የትግራይ እንዲሁም ሌሎች ተወላጆች በዞናችን ውስጥ ደህንነታቸው ተጠብቆ በሰላም እየኖሩ ይገኛሉ። በተህነግ ያገዛዘመን የወንጀል ተሳትፎ የሌላቸው ህግና ስርዓትን አክብሮ የሚንቀሳቀስ ትግራዋይ በወልቃይት ጠገዴ ምድር በሰላምና በነጻነት መኖር ይችላል። ነገር ግን እኛ የወልቃይት ጠገዴ አማራዎች ማንነታችን አማራ በመሆኑ አስተዳደራዊ ክልላችን የማንነታችን አካል ከሆነው የአማራ ክልል ጋር ሆኖ በህግ እንዲጸናልን ዛሬም ሆነ ነገ በጽናት የምንታገልለት ህዝባዊ ዓላማችን በመሆኑ የተከበረው የትግራይ ህዝብ የትግላችን አጋር እንዲሆን ጥሪ እናቀርባለን። የወልቃይት ጠገዴ የአማራ ማንነት ትግላችን ፍትሃዊና ህጋዊ በመሆኑ ሌሎች ፍትህ ወዳድ ኢትዮጵያውያን የጥያቄያችን ተጋሪ ሆነው ከጎናችን የቆሙትን እያመሰገነን የወልቃይት ጠገዴ ጉዳይ የአማራን የህልውና ጥያቄ የመመለስ ጉዳይ ብቻ ሳይሆን ዘርፈ ብዙ የኢትዮጵያ ደህንነት ጉዳይ በመሆኑ መላ ኢትዮጵያውያን ለጋራ ህልውናችን እስከ መጨረሻው ከጎናችን እንዲቆሙ ጥሪያችንን በድጋሚ እናቀርባለን። ዓለም አቀፉ ማህበረሰብ ሊያውቀው የሚገባው እውነት እዚህ ላይ እንጥቀስ። በወልቃይት ጠገዴ የዘመናት የአማራ ማንነት ጥያቄ ላይ የሚሰራ ስህተት ከኢትዮጵያም አልፎ የመጪውን 40ና 50 ዓመት የአፍሪካ ቀንድ ፖለቲካ ሊያወሳስብ የሚችል ነው። ይህ ቀጠና ተጨማሪ ጦርነት የማስተናገድ አቅም የለውምና የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ የጣሰው የተህነግ ኃይል አሁንም ለቀጠናው አለመረጋጋት ቁልፍ ስጋት መሆኑ ታውቆ ከዚህ አጥፍቶ ጠፊነት ተግባሩ እንዲታረም የወልቃይት ጠገዴ የአማራ ማንነት ጥያቄም ከታሪክ፣ ከህግ፣ ከሞራል ከፖለቲካና ነባራዊ ሁኔታዎች አኳያ ምላሽ እንዲሰጠው በጎ ሚናቸው እንድትወጡ ጥሪ እናቀርባለን። በመጨረሻም ኮሚቴው ዛሬም ትግል ላይ ነው። ትግሉ ደግሞ ራስን የመሆን ክቡር ትግል ነው። የራስን እድል በራስ የመወሰን ትግል። ወልቃይት ጠገዴ ጎንደር በጌ ምድር አማራ ነው። የትግሉ ዓላማ ግን ከዚህም የተሻገረና ከፍ ያለ ነው። ትግሉ የወልቃይት ጠገዴ ሰቲት ሁመራን ኮሪደር አስከብሮ የኢትዮጵያን ህልውና የመጠበቅ ሀገራዊ ትግልም ነው። አውነታው ይህ ሆኖ ይያለ ተህነግ ይያለን ያለው ወደ ወልቃይት ጠገዴ ያስገቡኝና ዛሬም እንደተላንቱ ከሰው በታች ላድርጋችሁ፣ ዛሬም እንደተላንቱ ላዋርዳችሁ፣ እንደተለመደው ማንነታችሁን ላጥፋ፣ ልጨፍጭፋችሁ ነው። ይህንን መፍቀድ ራስን በራስ እንደማጥፋት ይቆጠራል። የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ ይህ የሚሆነው በመቃብራችን ላይ ነው ብሎ ከወከለው ህዝብ ጋር የትግል ቃል ኪዳኑን አድሶ ተነስቷል። ስለሆነም ትላንት የወልቃይት ጠገዴ አማራ ህዝብ ሊጨፈጭፍህ፣ ሊያሳድድህ፣ ሊገድልህ የነበረውም ትህነግን ወያኔን ታግለህ ማንነትንና ነጻነትህን ተጎናጽፈሃል። ይሁን እንጂ አሁንም እንደ እባብ አፈርልሶ ማንነትህንና ነጻነትህን ለመቀማት ህልውናህን ለማጥፋት ሙሉውን የትግራይ ህዝብን አሰልፎ ታጥቆ እየመጣብህ ነውና ማንነትህንና ነጻነትህን ለማስጠበቅ ህልውናህን ለማረጋገጥ መላው የወልቃይት ጠገዴ ህዝብና መላው የአማራ ህዝብ ዛሬም እንደ ትላንቱም ጨርቄን ማቄን ሳትልና የውስጥ ልዩነቶች ወደ ጎን በመተው ለደበኛውና ለጥንተ ጠላትህ ወያኔ ለማጥፋትና ለመደምሰስ በጋራ ንቁም ይላል ኮሚቴው። ምንጊዜም ለአማራዊ ማንነታችን ትርጉም ያለው መስዋዕትነት ለመክፈል ዝግጁ ነን፣ አንድ ሞት እንጂ ሁለት ሞት የለም ብሏል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ከሁመራ አማራ ክልል ሚያዝያ 10 ቀን 2016 ዓ.ም ባወጣው መግለጫ
ውድ ቤተሰቦቻችን የትግል አደራ አይታጠፍም ዳግም በጅምላ አንገደልም በሚል የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ ያወጣውን መግለጫ በተመለከተ ያቀረብንላችሁ መሰናዶ ያደመጣችሁትን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ መሰናዶቻችን እስክንገናኝ